ጤና ይስጥልኝ ተመልካቾቻችን፣ የሰዓቱ ዜናዎች ደርሰዋል። ዜናዎቹ ወደ እናንተ ከመሳለፋችን በፊት ዋና ዋናዎቹን። መንግስት ያካሄድኩት የህግ ማስከበር ዘመቻ አመርቂ ውጤት አምጥቶልኛል ብሏል። የመንግስት ኮሙኒኬሽን አገልግሎት መግለጫን በዜናችን ይዘናል። የደራሼ ወረዳ የአማሮ ልዩ ወረዳ ጥቃት ፈጽሞብኛል ሲል ከሷል። የሁለቱንም ወረዳ አመራሮች ክስ እና ምላሽ ይዘናል። የከተማ አስተዳደሩ ለጎርፍ አደጋ ተጋላጭ ከነበሩት 121 ስፍራዎች 66ቱ መጪው ክረምት አያሰጋቸውም ብሏል። ነዋሪዎቹን እንዲሁም ሁለት መንግስታዊ ተቋማትን አነጋግረናል። 25 ሚሊዮን ዶዝ የተዘጋጀለት ሶስተኛው ዙር የኮቪድ-19 ክትባት ዘመቻ ሰኔ 2 ተጀምሯል። የጤና ሚኒስቴር መግለጫን ተከታትለናል። እስራኤል ደቡባዊ ደማስቆ ላይ ከፍተኛ የሚሳኤል ድብደባ መፈጸሟ ተዘግቧል። ከውጭ ያዝነው ትንታኔ ነው። ተመልካቾቻችን፣ ተጨማሪ የሀገር ውስጥና የውጭ ዜናዎችን ይዘናል። የመጀመሪያውን ምዕራፍ እኔ ተድባበ ማርያም አዛነው ለእናንተ እያሳለፍኩ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። መንግስት ያካሄድኩት የህግ ማስከበር ዘመቻ አመርቂ ውጤት አምጥቶልኛል ብሏል። የመንግስት ኮሙኒኬሽን አገልግሎት ሰኔ 3 ቀን 2014 ዓ.ም በሰጠው ጋዜጣዊ መግለጫ በአማራና ኦሮሚያ ክልል እየተካሄዱ ነው ስላላቸው የህግ የማስከበር ዘመቻዎች ማብራሪያን ሰጥቷል። በተፈጥሯዊና ሰው ሰራሽ አደጋ ጉዳት ለደረሰባቸው ዜጎችም እየተደረገ ነው ያሉትን ድጋፍ ዘርዝረዋል። ሀና ታደሰ ተጨማሪ አላት። ሰኔ 3 ቀን 2014 ዓ.ም የመንግስት ኮሙኒኬሽን በወቅታዊ ጉዳዮች ላይ በሰጠው መግለጫ የህግ የበላይነትን የማስከበር ሂደት ጥሩ ውጤት እንዳመጣ አስታውቋል። ህብረተሰቡ የህግ የበላይነትን ለማስከበር ያደረገው ተሳትፎ ይህ ስኬት እንዲመጣ አድርጓል፣ ይህ ሂደት ቀጣይነት ይኖረዋል ሲሉ መግለጫውን የሰጡት ሚኒስትር ዴኤታዋ ሰላማዊት ካሳ ተናግረዋል። ይህንን ተግባር በበላይነት የሚመራው የብሔራዊ ደህንነት ምክር ቤትም ይሄ እስካሁን ሲከናወን የቆየው ውጤት ሲከናወን የቆየው የህግ የበላይነትን የማስከበሩ ተግባር ጥሩ ውጤቶች የተገኙበት መሆኑንም ገምግሟል። እንግዲህ በክልሉ በተለይ በከባባድ ወንጀል ሲፈለጉ የነበሩ አካላትን ለህግ ማቅረብ፣ ህገ ወጥነትንም ለዚሁ የመቆጣጠሩ ስራ ትኩረት ተሰጥቶት ነበር ሲሰራ የቆየው። በዚህ ላይ እንግዲህ በጣም ትልቅ ሊነሳ የሚገባው ጉዳይ የህዝቡ ሰፊ ድጋፍ ነው። በዚህ ስራ ላይ በስፋት የታየው ህገ ወጥነት ለክልሉ እንደዚሁም ደግሞ በአጠቃላይ ከፍ ሲል ለሀገርም ህልውና ጭምር አደጋ ሊጋረጥ የሚችል መሆኑን ህዝቡ በመረዳቱ በተለይ በወንጀል ስራ ላይ የተሰማሩ አካላትን አጋልጦ በመስጠት ጥቆማዎችን በማድረግ ከመላ የጸጥታ አካላት ጋር በስፋት ተባብሮ በመስራት በኩል ህዝቡ ትልቅ ድጋፍን አድርጓል። መሰረት መንግስት የሰብአዊ ድጋፎችን ከዓለም አቀፍ አጋር ተቋማትና የተለያዩ ረጅ ድርጅቶች ጋር በመተባበር ድጋፎች እንዲደርሱ ለማድረግ ሲሰራ ቆይቷል። መንግስት ከተለያዩ ድርጅቶች ጋር በመሆን በጦርነቱ ለተጎዱ ለተለያዩ ክልሎች በአውሮፕላን በረራና የየብስ ሰብአዊ ድጋፎችን ሲያደርግ እንደነበር ደጋግሞ በሚያወጣቸው መግለጫዎች ሲጠቅስ ቆይቷል። ሰኔ 3 የመንግስት ኮሚኒኬሽን ባወጣው መግለጫ እስከ ግንቦት 26 2014 ዓ.ም በተደረገው ድጋፍ ይፋ አድርጓል። ይህ የሚኒስቴር ዴኤታዋን እርዳታን አስመልክቶ የተሰጠው ማብራሪያ ከሶስት ቀናት በፊት የጠቅላይ ሚኒስተሩ ጽህፈት ቤት ፕሬስ ሴክሬታሪያል ቢሌኔ ስዩም ከሰጡት ጋር ስምም መሆኑ አሻም ለማወቅ ችላለች። ሚኒስተር ዴኤታዋ በመግለጫቸው የአውሮፓ ህብረት ከ27ቱ አባላት ሀገራት ጋር የተወጣጡ የፖለቲካና የደህንነት ጉዳዮች ኮሚቴ አባላትና አምባሳደሮች አዲስ አበባ ገብተዋል ብለዋል። ከአፍሪካ ህብረት የሰላምና የጸጥታ ምክር ቤት ጋር በሀገራዊ ጉዳዮች ላይ ይወያያሉ ተብሎ ይጠበቃል ሲል ገልጸዋል። ሁሉም የሀገሪቱ አካባቢዎች ላይ ሰብአዊ ድጋፍ ፍትሐዊ በሆነ መልኩ እንዲደርስ የማድረግ ኃላፊነት አለበት። ያንን ኃላፊነቱን ነው ለመወጣት ጥረት እያደረገ የሚገኘው። በተለያዩ ቦታዎች ላይ ተፈናቃይ ዜጎች አሉ። ሰው ሰራሽና ተፈጥሯዊ በሆኑ ምክንያቶችም ከቤት ንብረታቸው የተፈናቀሉና መሰረታዊ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎችም አሉና እነሱን ተደራሽ ለማድረግ በሚቻል መልኩ ነው እየሰራ የሚገኘው። ነገር ግን ይሄ በመንግስት አቅም ብቻ የሚሰራ እንዳልሆነ በተለያዩ አጋጣሚዎች ላይ ሲነሳ ቆይቷል። ዓለም አቀፍ ረጂ ተቋማት እዚህ ላይ ሰፊ ድጋፎችን እያደረጉ ነው የሚገኙ። ነገር ግን ይሄ በቂ አይደለም። አሁንም ጠንካራ ርብርብ የሚፈልግ ስራ ነው። የአውሮፓ ህብረት ከ27ቱ አባል ሀገራት የተውጣጡ የህብረቱ የፖለቲካና የደህንነት ጉዳዮች የኮሚቴ አባላት አምባሳደሮች አዲስ አበባ ገብተዋል።
በዚህ ቆይታቸው እንግዲህ በዋናነት ከአፍሪካ ህብረት የሰላምና የጸጥታ ምክር ቤት ጋር በአህጉራዊ ጉዳዮች ላይ የሚመክሩ ይሆናል። የተለያዩ አህጉራዊ ጉዳዮችን በዚህ ምክክራቸው ላይ ይነሳል ተብሎ ይጠበቃል። ሚኒስተር ዴታዋ በመቀጠልም የክረምት ወራት እንደመሆኑ መጠን የግብርና ሁኔታ ምን መምሰል እንዳለበት አንስተው በተያዘ ቅድ አፈጻጸም እስከ ግንቦት 6 ባለው ጊዜ ድረስ በግብርናው ዘርፍ ትልቅ ስራ ተከናውኗል ባይ ናቸው። ግብርናው ዘርፍ ላይ ያለውን ውጤታማነት ከፍ ማድረግ እንዲቻል ባለፉት ወራት በጣም በርካታ ስራዎች ሲሰሩ መቆየታቸውን እናንተም የምትገነዘቡት ነው። አሁን ደግሞ የክረምት ወቅት መምጣቱን ተከትሎ የስራ ተጠናክሮ መቀጠል ይኖርበታል። ግንቦት ወር ድረስ እንግዲህ የታረሰውን መሬት ስንመለከት ከ425000 ሄክታር በላይ ሆኖ እናገኘዋለን። ይህ ማለት ከእቅዱ በላይ አፈጻጸም የተገኘበት ዘርፍ ነው። ወደ 106% አካባቢ ማለት ነው ከእቅዱ በላይ ለመፈጸም ተችሏል። በዚህ እንግዲህ በዘር የተሸፈነውን መሬት ደግሞ ስንመለከት ከ405000 በላይ ሄክታር መሬት ነው። የእቅዱን ወደ 101% አካባቢ ሆኖ እናገኘዋለን ማለት ነው። የመስኖ ስንዴ ምርት አሰባሰብ ላይ እንግዲህ እስካሁን ድረስ ወደ 16 ሚሊዮን ኩንታል ለመሰብሰብ ነው በእቅድ ተይዞ ሲሰራ የቆየው። እስከ 14 ሚሊዮን አካባቢ ኩንታል የሚሆን ስንዴ ለመሰብሰብ ተችሏል። ይህ ደግሞ የእቅዱን ወደ 87% አካባቢ ማለት ነው። ደራሼ ወረዳ የአማሮ ልዩ ወረዳ ጥቃት ፈጽሞብኛል ሲል ከሷል። ባለፈው ቅዳሜ የአማሮ ልዩ ወረዳ ተነስተዋል ያሏቸው ግለሰቦች በደራሼ ወረዳ ባደረሱት ጥቃት የአንድ ሰው ሞትና 4 ሰዎች ከባድ ጉዳት እንደደረሰባቸው የወረዳው መንግስት ኮሙኒኬሽን ጽህፈት ቤት ለአሻም ነግሯታል። የኮሙኒኬሽን ጽህፈት ቤት የህዝብና ሚዲያ ቡድን መሪ ተማሪ ተስፋዬ የአካባቢው ገበሬዎች ምንም ባላሰቡበት ባሉበት መንገድ ጥቃት ስለተፈጸመባቸው የአንድ ቀበሌ ግማሽ ህዝብ የሚደርሱ ከብቶችና ሌሎች ሀብቶች ተዘርፈውብናል ሲል ከሰዋል። አዎ፣ ባለፈው በቅዳሜ ዕለት በአማሮ በኩል የታጠቀ ኃይል መጥቶ እርሻ ላይ የነበሩት ላይ ተኩስ ከፍቶ ግማሹን ገደለ፣ ሌሎችን ዘርፏል። በአደገኛ ሁኔታ ነው ጥቃት ያደረሰው። እዛ አካባቢ ሰው ሳያውቅ እርሻ ላይ የነበረው እርሻ ላይ ያሉት ሰው ደግሞ በዚህ ዘመን እርሻ ላይ ነው እየሰራ የምኖረው እና ከብቶችም ያለው ንብረት ሁሉ ዘርፎ ብዙ ሄክታር መሆን እዚህ ሁሉ ጨፍጭፎ የቀረውን ቆረጡ። ሰው ጉዳት ያደረሰው እስካሁን ያው የሰው እርሻ ላይ የነበረው እዛው የሚኖርም እስካሁን ያልተገኘ አለ። ግን እስከ 4 ሰው ነው ጉዳት የደረሰበት። የሞተው እስካሁን የተቀበረው አንድ ነው። ከብት ምናምን ሁሉ ተዘርፏል። አጠቃላይ ግማሽ ህዝብ ነው ማለት አንድ የአንድ ቀበሌ ግማሽ ህዝብ እዛ እርሻ ላይ ነው ሰው የሚኖረው እና አጠቃላይ ከብቱ ተዘርፏል። አሻም ጥቃት አድርሷል በሚል የተከሰሰውን የአማሮ ልዩ ወረዳ የተለያዩ ስራ ኃላፊዎች በስልክ ለማነጋገር ያደረገችው ሙከራ ስብሰባ ላይ በመሆናቸው ምክንያት ሳይሳካላት ቢቀርም የወረዳው የመንግስት ኮሙኒኬሽን ጽህፈት ቤት የህዝብና ሚዲያ ግንኙነት ዳይሬክተር አማራ አክሊሉ ግን ለቀረበው ክስ ምላሽ ያሉትን ሰጥተዋል። እንደ ዳይሬክተሩ ከሆነ አማሮ ልዩ ወረዳ ጥቃት ፈጽሟል የሚለውን ክስ አስተባብለዋል። ይልቁንም የሰገን አካባቢ ህዝቦች ዞን መፍረስን ተከትሎ የዞኑ አስመላሽ ኮሚቴ ነን የሚሉ ቡድኖች በአማሮ ልዩ ወረዳ አርሶ አደሮች ላይ ጥቃት ፈጽመው ደራሼ መሆናቸውን ይናገራሉ። በአንጻሩ ደግሞ መልሰው ደራሼ ላይ ጥቃት ፈጽመው የአማሮ መሆናቸውን ይገልጻሉ ሲሉ መናገራቸውን ሪፖርተራችን ፈቃዱ በላይ ዘግቧል። እንደ ዳይሬክተሩ ከሆነ እነዚህ ግለሰቦች አንደኛው ሌላኛው ላይ ጥቃት እንደፈጸመ በማስመሰል ግጭት ለመፍጠር እየሞከሩ ነው ብለዋል። አንዱ አንዱ ላይ ጥቃት የሚያደርስበት ሁኔታ አልነበረም። አብሮ ተግባብቶ አብሮ እያረሱ እርሻ ማሳ እያረሱ የሚኖሩ ህዝብ ናቸው ሁለቱም የደራሼና አማሮ ህዝብ። ግን እነዚህ የሰገን አካባቢ ህዝቦች ለምን ፈረሰ በሚለው ነገር ዘመኑ ጉዳይ ላይ የተነሱ ሰዎች ናቸው። ይህንን አካባቢም የማተራመስ ድርጊት ውስጥ ሰገን አካባቢ ህዝቦች የአስመላሽ ኮሚቴ የሚለውን ስያሜ ራሳቸው የሰጡ ናቸው። እነዚህ አካባቢ ደግሞ በምርት የሚታወቅ ነው። አማሮ ላይ ቦልኒቲ፣ አቦሎ፣ አልፈጮ የሚባሉ ቀበሌያት ከፍተኛ የምርት የሚመረትበት አካባቢ ነው። የእርሻ ምርት እዛ አካባቢ በተደጋጋሚ ልክ በእርሻ ምርት ላይ አርሶ አደሩ እያለ ከኋላ መጥቶ ይወጋሉ፣ አርሶ አደሩን ይገላሉ፣ አርሶ አደሩን ያጠቃሉ። ከዛ ደግሞ ልክ የደራሼ አርሶ አደር እንዳጠቃ አይነት አድርጎ እንደዚህ ወደ ደራሼ ደግሞ በስሜት የአማሩ አርሶ አደርም ሄዶ የማነሳሳት ወይም የስበት
እንዲጠቃቁ ወይም እንዲነቃቁ የሚያደርጉ ኃይሎች ናቸው። እንደዛ የሚያደርጉ ምንም ማቆ አርሶ አደሮች እንደዚህ ያደርጋሉ። ስለዚህ ሰሞኑን የተፈጠረው ከዛ ጋር መነሻ ያለ ነው። የከተማ አስተዳደሩ ለጎርፍ ተጋላጭ የነበሩ 121 ስፍራዎች 66ቱ መጪው ክረምት አያሰጋቸውም ብለዋል። ከ10 ወራት በፊት በንፋስ ስልክ ላፍቶ ክፍለ ከተማ ጀርመን አደባባይ አካባቢ በተከሰተው አደጋ የ8 ሰዎች ህይወት ማለፉን ያስታወሰችው አሻም የአምናው አደጋ ዘንድሮም ተከስቶ የዜጎችን ህይወት እንዳይቀጥፍ ምን ተሰርቷል ስትል 2 መንግስታዊ ተቋማትን አነጋግራለች። የአዲስ አበባ ከተማ አደጋ ስጋት ስራ አመራር ኮሚሽን ሰርቻለው ባለው ስራ 66 ያህል ስፍራዎች ለጎርፍ አደጋ ተጋላጭ አይሆኑም ሲል ማረጋገጫውን ለአሻም ሰጥቷል። ተስሊም መሐመድ ዝርዝር አላት። አዲስ አበባው በየአፍታው በሚነረው የኑሮ ውድነት መቸገሩ፣ በትራንስፖርት እጥረትና አረጃጅም ሰልፎች መሰላቸቱ፣ በፖለቲካዊ ትኩሳቶች መደበቱ ሳይበቃው ክረምት በመጣ ቁጥር ደግሞ አብሮ የሚመጣ ሰቀቀን ያለበት ይመስላል። በተለይ የጎኑን ማረፊያ የቀለሰበት አሊያም የተከራየበት ቤተሰብ መስርቶ የሚኖርበት አካባቢ የገደል አፋፍ ቁልቁለታማ እንደሆነ ስጋቱ ያይላል። ምክንያቱ ደግሞ ዝናቡን ተከትሎ የሚመጣው ጎርፍ ነው። ከ10 ወራት በፊት ነሐሴ 12 ቀን 2013 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ጀርመን አደባባይ በተባለው ስፍራ የደረሰው አደጋ ለዚህ ሙግት እማኝ ይሆናል። ይህ አደጋ የአንድ ቤተሰብ አባላትን ጨምሮ የ8 ሰዎችን ህይወት የመቅጠፍ ሁነቱ ገና አልደበዘዘም። ትውስታው አልተፋቀም። አሻም ያነጋገረቻቸው የአካባቢው ናሪዎች ከ10 ወራት በፊት የደረሰውን አደጋ እንዲህ አስታውሰውታል። አምና የነበረው በአጋጣሚ ውሃ ተከስቶ የሰው ህይወት አልፏል። በሰው ህይወት መጥፋት በጣም አዝነናል። ዛሬ አመት አካባቢ የወጣው ጎርፍ አስከፊና የሰው ህይወት የወሰደበት ጊዜ ነው። ከፍተኛ አደጋ ነው ያደረሰው በንብረትም በሰው ህይወትም ላይ። ያምነው አደጋ ያስከተለው መጥፎ ትዝታ ከአይምሯቸው እንዳልተፋቀ የሚያነሱት ኗሪዎቹ በተያዘው ክረምትም ተመሳሳይ አደጋ እንዳይደርስብን ሰግተናል ይላሉ። ስጋታችን ሲበረታም ቅድመ ጥንቃቄ ለማድረግ ብንሞክርም ተከልክለናል ሲሉ ይከሳሉ። ከጎርፍ ለመዳን ራሳችን እንኳን ተሞክሮ በአፈርም በድንጋይም ያ ወንዙ ደግሞ ጠርጎን እንዳይወስድ ፍቃድ እንኳን የማናገኝበት ሰዓት ነው። አጉል ቦታ ነው እዛ ቦታ እና ፍቃድ አይሰጣችሁም ብሎ በወረዳ ታግዷል። በአርሶ አደሮቹም ሳይድ መነካት ያለባቸው ቦታ ተነክተው ወንዙ በሰፋ መልኩ ሂደቱን ጠብቆ መሄድ አለበት። ይሄ ወንዝ ዳግም ተመልሶ ሄዶ ድልድዩን የመድፈን ስራ ነው የሚያደርገው። ሁለተኛ ስራ ነው፣ ድግግሞች ስራ ነው እየሰሩ እነሱ። የመከላከል ስራ እንሰራለን ይላሉ፣ መልሰው እዚህ ጋር አፈር እየደፉብን ነው። ይህን ምን አይነት እርምጃ እንደሚወሰድልን አናውቅም። ህብረተሰቡ አሁን ቀጣይ የክረምት ዝናብ ሲመጣ በዚህኛው ሳይድ ያሉት ገበሬዎች ህልውናቸው በጣም አስጊ ነው የሚሆነው። ቅድመ ጥንቃቄ ያደርጉ በአንደበት ብቻ ነው። ቅድመ ጥንቃቄ በምን እናደርግ ወረዳው ስንጠይቀው እሱን አናቅም ነው የሚለው። በራሱ የሚሰራው ስራ የለም። ይሄ ነው አሁን የጨነቀን። እኛ በአንደበት ብቻ ነው፣ በቴሌቪዥንም በወረዳም በአንደበት ቅድመ ጥንቃቄ አድርጎ ነው። እሺ አንድ ድንጋይ ገልብጠን ትንሽ ካባ እንትን በአፈርም እየቆለለን እንስራ አይቻልም። ደንብ ዙሪያሽን ነው የሚያጥርሽ። ጦር ሜዳ በዩ ደንብ ሲመጣ አንድ ቆርቆሮ ይዘሽ እንኳን ታዩና ድንጋይ ሲገለበት ጦር ሜዳ ነው እዚህ። የአዲስ አበባ መንገዶች ባለስልጣን በበኩሉ ክረምቱ በርትቶ አደጋ ከማስከተሉ አስቀድሜ ግብረ ኃይል አቋቁሜ እየሰራሁ ነው ሲል ለአሻም ነግሯታል። ድልድዩን ስር ጭምር ማሽነሪዎች አስገብተን የመጥረግ ስራዎች አከናውነናል። ነገር ግን ይሄ ተሰርቶ ሲያበቃ መልሶ እየተከናወኑ ያሉ ያልተገቡ ተግባራት በወንዝ ዳርቻዎች የሚጣሉ ግንባታ ተረፈ ምርቶች፣ ሌሎችም ነገሮች መፍትሄ ካልተሰጣቸው የሚቆሙበት ሁኔታ ካልተፈጠረ ተመልሶ ያ ችግር የማይከሰትበት ሁኔታ የለም። ስለዚህ በእኛ በኩል ሰፊ ስራዎች ለማድረግ ሞክረናል። ምናልባት ለተመልካቾች በምስል አስደግፎ ለማሳየት የሚያስችል ፎቶግራፎችንም አብረን ዴሊቨር ማድረግ እንችላለን። የአዲስ አበባ ስጋት አመራር ኮሚሽን ምክትል ኮሚሽነር ይክፈለው ወልደ መስቀል ለአደጋ ተጋላጭ ቦታዎችን ለይተው የቅድመ መከላከል ስራ አከናውነናል ባይ ናቸው። ምክትል ኮሚሽነሩ ለአደጋ ተጋላጭ ከነበሩ 121 ስፍራዎች መካከል 66ቱ ሙሉ ለሙሉ ከአደጋ ተጋላጭነት መዘርዝር ውስጥ ወጥተዋል ሲሉ ማረጋገጫቸውን ሰጥተዋል። ይህም እስካሁን ድረስ ከተጠኑት 161 ችግሮች ውስጥ ወደ 66 የሚሆኑት መፍትሄ አግኝተዋል። ይህንኑ የጀርመን ሴሚናሪዮ የወንዙ ችግር ጨምሮ ማለት ነው። እዛ ወንዝ ላይ አንዱ ችግር የነበረው በአካባቢው በከተማ ግብርና የተሰማሩ ወጣቶች በቦታው ላይ አፈር በመድፋት አትክልት ያለሙ ስለነበረ ወንዙ አቅጣጫውን ስቶ ተደፍኖ ወደ ሌላ ዳይሬክሽን በመሄዱ የተከሰተ አደጋ ነበር።
አሁን እነዛን ወጣቶች ከዛ ቦታ በማንሳትና ሌላ መተከቦታ ሰጥተው ዛንድ ያለሙ በማድረግ በአዲስ አበባ መንገዶች ባለስልጣንና በአዲስ አበባ ውበትና አረንጓዴ ልማት ቢሮ አማካኝነት ወንዙ ተገቢ ፍሰቱን የተፈጠረው ፍሰቱን ተከትሎ እንዲፈስ በደንብ እየተጠረገ ነው ያለው። ስራው አላለቀም፣ እየተሰራ ነው ያለው። ምክትል ኮሚሽነሩ ህብረተሰቡ በወንዝ ዳርቻ ባሏቸው አካባቢዎች መኖር በርሳቸው አገላለጽ መስፈር እንደሌለበት መክረዋል። በተያዘው የክረምት ወቅት ጀርመን አደባባይ ተብሎ በሚጠራው አካባቢ የአምናው አይነት ክስተት እንደማይከሰትም ላሻም ማረጋግጠውላታል። በእርግጠኝነት ጀርመን አካባቢው በአሁኑ አለፈ ዓመት የገጠመን አይነት አደጋ አይገጥመንም። እየተሰራ ነው በደንብ ያለው። ስራው አልቆመም። የዝናቡን ሁኔታም እየታየም የወንዙን የፍሰት ሁኔታም እየታየም ስራው እየቀጠለ ነው ያለው እና እዛ አካባቢ ችግር አይገጥመንም ብለን እናስባለን። ቀጣይ ደግሞ ዘለቄታዊ መፍትሄው ሲጨመርበት በደንብ አስተማማኝ መሆን የሚችልበት እድል አለ ማለት ነው። ሌሎቹም አካባቢዎች ላይ ቅድም እንደጠቀስኩት እየሰራን ነው። በብዙ አካባቢዎች ነው ችግሮቹ ያሉት። ነገር ግን አሁንም ደግሜ ለህብረተሰቡ ማስተላለፍ የምፈልገው መልእክት ህብረተሰቡ ራሱን መጠበቅ አለበት፣ አካባቢውን መጠበቅ አለበት፣ አካባቢውን ማጽዳት አለበት። በህጋዊ መንገድ ካልሆነ በስተቀር ባልተፈቀዱ ቦታዎች፣ የወንዝ ዳርቻዎች፣ የአረንጓዴ ልማት ክልሎች ውስጥ በመስፈር ራሱን ለአደጋ የሚያጋልጥበትን ሁኔታ መቀነስ አለበት። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በተያዘው ክረምት ዝናቡን ተከትሎ አደጋ ሊከሰት እንደሚችል አስጠንቅቋል። ኮሚሽኑ በተያዘው የክረምት ወራት ከፍተኛ ዝናብ ሊከሰት እንደሚችል በመጠቆም የሚመለከተው አካል ቅድመ ዝግጅት እንዲያደርግ ጠይቋል። በጀት ተይዞ የጎርፍ ስጋት ያለባቸው አካባቢዎችን የመለየት ስራ በመስራት ላይ ነን ሲሉም የኮሚኒኬሽን ዳይሬክተሩ ለአሻም ነግሯታል። ከመደበኛ በላይ ዝናብ የሚጠበቅ በመሆኑ ይሄ ትንሽ የጎርፍ ክስተት እንደሚኖር እንደሚያሳይ ነው የምንመለከተው። ከዚህ አንፃር እንግዲህ እንደዚህ የጎርፍ ክስተት ሲኖር ወይም ሌሎች ነገሮች ሲኖሩ አስፈላጊው ዝግጅት ያስፈልጋል። አስፈላጊው ዝግጅት ማድረግ ያስፈልጋል። ዝግጅቱ ግን በአንድ ሴክተር መስሪያ ቤት የሚጣል አይደለም። ለምሳሌ ብዙ ጊዜ ሚዲያዎችን ያን የሚጠይቁን ከጎርፍ ጋር በተያያዘ እኛን ነው። ጎርፍ ሲመጣ የተለያዩ ሴክተር መስሪያ ቤቶች አብረው ተባብረው መስራት አለባቸው። የጎርፍ ጉዳይ የውሃና ኢነርጂ ሚኒስቴር ነው። ሌሎችም ለምሳሌ በከተማ ኮንስትራክሽን፣ እነዚህ አብረው ተቀናይቶ መስራት አለባቸው። ህብረተሰቡ ምን ማድረግ አለበት የሚለውን ነገር ተቀናይቶ መስራት ያስፈልጋል። ከዚህ አንጻር የኢትዮጵያ የስጋት አመራር ኮሚሽን አሁን የጎርፍ ግብረ ኃይል ስራውን እንዲጀምር እየተደረገ ነው። የጎርፍ ግብረ ኃይሉ እንግዲህ በፌዴራል ደረጃም በክልል ደረጃም የተቋቋመና ይህንኑ ለመከላከል የሚያስችል ስራ የሚሰራ ነው። ሌላው ሜቶዶሎጂ ግሩፕ የሚሉት አለ። ሜቶዶሎጂ ግሩፕ ማለት ይሄ የኢትዮጵያ አደጋ ስጋት አመራር ኮሚሽን አስተባባሪ በመሆን ጤና፣ ትምህርት፣ ውሃ፣ ሌሎችም ግብርና፣ እነዚህ ሴክተር መስሪያ ቤቶች አብረው ያሉበት ነው። ይሄ ምንድን ነው የሚሰራው? በቀጣይ ሊመጣ የሚችለውን ጎርፍ ለመከላከል ምን መደረግ አለበት? ምን መደረግ አለበት ስንል መንግስት ብቻ አይደለም፣ ከመንግስቶች የህብረተሰቡም አለ፣ ክልሎች አሉ፣ ሌሎችም። የመጠባበቂያ እቅድ ያሉትን በማውጣት ከሚመለከታቸው ካሏቸው አካላት ጋር ስራ ጀምረናል ያሉት ዳይሬክተሩ አዲስ አበባ ውስጥ ከፍተኛ ስጋት ያሉባቸው አካባቢዎችም እንዳሉ ጠቁመው የመከላከል ስራው ላይ ህብረተሰቡም የድርሻውን እንዲወጣ ጥሪ አቅርበዋል። ህብረተሰቡ ራሱ በግለሰብ ደረጃ፣ በቡድን ደረጃ፣ በማህበር ደረጃ፣ በተቋም ደረጃ መስራት የሚገባን ነገር አለ። አሁን ለምሳሌ ቆሻሻ በየቦሉ ይጣላል። ለምን? ሁለተኛ ደግሞ ቆሻሻ ተከምሮ ይታያል። የሚመለከተው አካል ማንሳት አለበት። ጎርፉ ከመጣ ያን ቆሻሻ ከነካው የሚያስከትለው ተላላፊ በሽታዎች ምን ሊከሰቱ ይችላል፣ ይሄ የሚያመጣውን ጉዳት በማወቅ የሚመለከታቸው አካላት ሊሰሩ ይገባል። ሌላው ቅድም ያልነገርኩሽ ለምሳሌ ወንዞች ከመደበኛ በላይ ዝናብ ሲዘንብ እኮ ወንዞች ይሞላሉ። ለምሳሌ አዋሽ በየአመቱ አይተሽ እንደሆነ ሰዎችን ያፈናቅላል። ለምን? ይህን አስቀድሞ መከላከል ይቻላል። በነገራችን ላይ ጥናቶች የሚያመለክቱት አስቀድሞ መከላከል ሲቻል ከአደጋ በኋላ የሚመጣው በሰባት እጥፍ ወይም ከሰባት እስከ 15 እጥፍ ነው የሚያስወጣሽ። ስለዚህ አገራችን ደግሞ በጦርነቱ፣ በድርቁ፣ በተለያዩ ሁኔታዎች ጉዳት ያለብን በመሆኑ ይህን ጉዳት ደግሞ የሚመጣውን ጉዳት ለመቀነስ የሚያስችል ስራ መስራት እንዳለብን ነው የሚታየኝና ለዚህ ደግሞ ሁሉም ህብረተሰብ ርብርብ ሊያደርግ ይገባል የሚል የመጨረሻ መልእክት ይሆን።
ጎርፉን ተከትሎ የወባና ተላላፊ የሆኑ በሽታዎች ሊከሰቱ ይችላሉ ያሉት ዳይሬክተሩ ከወዲሁ በሚደረገው የቅድመ መከላከል ስራ ከግለሰብ እስከ ተቋም የድርሻውን ይወጣ ዘንድ ጥሪ ማቅረባቸውን ሪፖርተራችን ትብለጽ ተስፋዬ ዘግባለች። 25 ሚሊዮን ዶዝ የተዘጋጀለት ሶስተኛው ዙር የኮቪድ-19 ክትባት ዘመቻ ሰኔ 2 ተጀምሯል። የጤና ሚኒስቴር ሰኔ 3 2014 ዓ.ም በሰጠው ጋዜጣዊ መግለጫ እንዳለው 25 ሚሊዮን የሚሆኑ ሰዎችን ለመከተብ ታቅዷል። ይህ የሶስተኛው ዙር ዘመቻ ለ10 ቀናት የሚቆይ መሆኑን በመግለጫው ተመላክቷል። ጽዮን ታደሰ መግለጫውን ተከታትላለች። ዓለምን ብዙ ዋጋ ያስከፈላት የኮቪድ-19 ወረርሽኝ አሁንም የዓለም ስጋት ሆኖ በመቀጠሉ ላይ የጤና ባለሙያዎች ይስማማሉ። በዓለም አቀፍ ደረጃ 530 ሚሊዮን ሰዎች በወረርሽኙ የተጠቁ ሲሆን 6.3 ሚሊዮን የሚሆኑት ደግሞ ህይወታቸውን አጥተዋል። ለተከታታይ 2 ዓመታት የዘለቀውና አሁንም ድረስ የጤና ስጋት እንደሆነ መቀጠሉ የሚነሳው ኮቪድ በኢትዮጵያ 477 ሺህ ሰዎችን ሲያጠቃ የ7519 ሰዎችን ህይወት ቀጥፏል። በዓለም አቀፍ ደረጃ 12 ቢሊዮን ዶዝ የኮቪድ ክትባት መሰራጨቱንና 3.1 ቢሊዮን የሚሆኑ ሰዎች ክትባቱን መውሰዳቸውን የዓለም ጤና ድርጅት መረጃ ያሳያል። ባለፉት ተከታታይ 4 ሳምንታት ከቀን ወደ ቀን ከሳምንት ወደ ሳምንት የኮቪድ-19 ህሙማን በቁጥርም በጣም እየበዙ ነው። ወደ ጽኑ ህክምና እየገቡ ያሉ ሰዎችም በርከት ያሉ ቁጥር እንዳላቸው ባለፈውም ገልጸናል። ይሄ ቁጥር አሁንም ጨምሯል። በተለይ በአዲስ አበባ ከተማና ሌሎች ከተሞች ላይ የኮቪድ-19 ወረርሽኝ ዳግም እያንሰራራ እንደሆነ ማህበረሰባችን እንዲገነዘብ በዚሁ ማሳለፍ ፈልጋለሁ። በኢትዮጵያ መጋቢት 4 2013 ዓ.ም የመጀመሪያው ክትባት ወደ ሀገር ውስጥ እንደመጣ በመግለጫው ተጠቅሷል። ሰኔ 2 በተጀመረው ሶስተኛ ዙር የኮቪድ-19 ክትባት ዘመቻ 25 ሚሊዮን ሰዎችን ለማዳረስ ታቅዷል። ለዚህም የሚሆን 25 ሚሊዮን ዶዝ ክትባት መዘጋጀቱን ጤና ሚኒስቴር ወቅሉልኝ ብሏል። በመጋቢት 4 2013 የመጀመሪያውን የኮቪድ ክትባት ወደ ሀገራችን ካስገባንና ክትባቱን መስጠት ከጀመርን በኋላ በአጠቃላይ እስካሁን ድረስ 29.5 ሚሊዮን የሚሆን ዶዝ ተሰጥቷል። ከዚህ ውስጥ ደግሞ 24.5 ሚሊዮን የሚሆን አንድ ዶስ የወሰዱ ማህበረሰባችን አሉ። እድሜያቸው ከ12 ዓመት በላይ የሆኑ። ይሄ እንግዲህ ከአጠቃላይ ማህበረሰቡ 44% የሚሆን ይሸፍናል። ስለዚህ 44% የሚሆን ማህበረሰባችን አንድ ዶስ ወስደዋል። 21.5 ሚሊዮን የሚሆኑ ማህበረሰባችን ደግሞ ሙሉውን ክትባት ወይ ሁለት ዶስ ወስደዋል። አንድ ብቻ የሚወሰደው ጆንሰን የሚባለውን ጨምረን ማለት ነው። ይሄ ደግሞ 37.8% እድሜያቸው ከ12 ዓመት በላይ ያለ ካሉ ማህበረሰብ ስናሰላው ይሄንን ፐርሰንት ያመጣል ማለት ነው። ስለዚህ እንግዲህ ይሄ በአጠቃላይ ትልቅ ስኬት በአጭር ጊዜ ውስጥ እንዳመጣን ማየት ይቻላል። ይሄንን በሁለት ሁላችሁም እንደምታስተውሉት በሁለት ዘመቻዎች ነበር የሰራ ነው። የመጀመሪያው ዘመቻ 5.5 ሚሊዮን ሰዎችን እንድንከተብ አስችሏል። ሁለተኛው በቅርብ ያደረግነው ደግሞ 18.5 ሚሊዮን ሰዎችን ለመከተብ ተችሏል። እንግዲህ በሁለት ዘመቻ እንዲሁም ደግሞ በቋሚነት በጤና ተቋምና በጊዜያዊ ክትባት መስጫ ማዕከላት ይናከል እስካሁን የተጠቀሱ ቁጥሮችን ለመስጠት ትልቅ ሙከራ ተደርጓል። ይሄን ብዬ እንግዲህ ከሰኔ 2 ትላንት ማለት ነው 2014 ጀምሮ በአገር አቀፍ ደረጃ የኮቪድ-19 በሽታ መከላከያ ክትባት የሶስተኛው ዙር ዘመቻ በይፋ ተጀምሮ ወደ ስራ ገብተናል። በአጠቃላይ 25 ሚሊዮን ዶዝ እናከፋፍላለን። ስለዚህ በዚሁ ደረጃ 25 ሚሊዮን ሰዎች እንዲከተቡ ይጠበቃል ማለት ነው። የሶስተኛው ዙር የክትባት ዘመቻ 3 ዓላማዎችን ለማሳካት ያለመ ነው ተብሎለታል። ቀዳሚው ዓላማ በዓለም ጤና ድርጅትና በተለያዩ የሀገር ውስጥም ሆነ የውጭ ጤና ተቋማት የተቀመጡ ግቦችን ለማሳካትና የክትባት ተደራሽነትን ማስፋት የሚለው ነው። ተከታዩ የበሽታ መከላከል አቅማቸው ለደከመ በጦርነት ለተጎዱና ተጠቂ ለሆኑ የማህበረሰብ ክፍሎች ለመድረስ መሆኑንም ተመላክቷል። በሶስተኛ ደረጃ ሊደርስ የሚችለውን የጤና የኢኮኖሚና የማህበራዊ ቀውስ ለመግታት የታለመ መሆኑን በመግለጫው ተጠቅሷል። ኢትዮጵያ በቁንጭር በሽታ ምክንያት የሚከሰት የሞት መጠንን ከ3% በታች ለማድረስ እየሰራሁ ነው ብላለች። የዓለም ጤና ድርጅት በበኩሉ በኤችአይቪ ኤድስና በቁንጭር ወይንም ካላዘር በሽታዎች የተጠቁ ህሙማንን ሕክምና ለማዘመን የመጣው መመሪያ ውጤታማ መሆኑን በኢትዮጵያና በህንድ ከተሰሩ ጥናቶች ለማወቅ መቻሉን አሳውቋል። ትብለጽ ተስፋዬ ዝርዝር አላት። አዲሱ የዓለም ጤና ድርጅት የሕክምና መመሪያ በኤችአይቪና ቁንጭር በሽታ ለተጠቁ ሰዎች ተስፋን የጫረ ነው ተብሎለታል። ይህ ይፋ የተደረገው ዲኤንዲ የተባለው የምርምርና ልማት ድርጅት በዘርፉ ባወጣው ጥናት ነው። ድርጅቱ ትኩረት ለተነፈጉ ታካሚዎች ቻጋስ በሽታ ላለባቸው፣ የእንቅልፍ ህመም በቁንጭር፣
ፋይላር ኢንፌክሽን ማይሴቶማና ሃይፓታይተስ ሲ ለሚሰቃዩ እንዲሁም በኤችአይቪ ኤድስ ለተጠቁ ጻናት የተሻሉ ህክምናዎችን ለማቅረብ ትኩረት ሰጥቶ እንደሚሰራ መረጃዎች ያመለክታሉ። በአፍሪካ ከቀላል እስከ መካከለኛ ለሆኑ የኮቪድ-19 ህክምና ለማግኘት የጸረ ኮቪድ ክሊኒካዊ ሙከራ በማስተባበር ላይም እንደሆነ ነው የሚነገረው። የዓለም የጤና ድርጅት ይፋ ያደረገው በኤችአይቪ ኤድስና ቁንጭር ወይንም ካላዛር በሽታ የተጠቁ ህሙማንና ህክምና ለማዘመን የወጣው መመሪያ ውጤታማ መሆኑን በኢትዮጵያና በህንድ ከተሰሩ ጥናቶች ለማወቅ መቻሉ ተጠቁመዋል። ዲኤንዲ እንደ አውሮፓውያን አቆጣጠር በ2003 ከተቋቋመበት ጊዜ ጀምሮ ለቁንጭር፣ ለውባና ለእንቅልፍ በሽታ እንዲሁም ለሌሎች በሽታዎች የሚሆኑ ወደ 10 የሚደርሱ ህክምናዎችን አቅርቧል። በኢትዮጵያና በህንድ ላይ የተሰሩ ጥናቶች ትኩረት የተነፈጉ በሽታዎች ላይ በሚሰራው የዲኤንዲ ኢኒሼቲቭ ወይንም ድራግ ፎር ኔግሌክትድ ዲዚዝ ኢኒሼቲቭ በዓለም አቀፉ ድንበር የለሽ የሐኪሞች ቡድንና በሌሎች አጋር አካላት ትብብር እንደሆነ ነው የተነገረው። አዲሱ የህክምና ስትራቴጂ በኢትዮጵያ 88% ውጤታማነት መጠን እንዳለው የታየ ሲሆን አሁን ላይ ያለው መደበኛ ህክምና ግን ውጤታማነቱ ከ55% አይዘልም ነው የተባለው። በተመሳሳይ በህንድ ሀገር በተሰራው ጥናት አዲሱ ህክምና ዘዴ 96% ውጤታማ ሲሆን ነባሩ ህክምና ለሚወስዱት ግን 88% ብቻ ነው። በኤችአይቪ እና በቁንጭር በሽታ በተጠቁ ህሙማን ላይ ለማየት አዳጋች የሆነውን ከህክምና በኋላ የሚጠበቅ የጤና መሻሻል ከግምት በማስገባት ሲታይ መመሪያው አመርቂ ውጤቶችን አስገኝቷል ተብሏል። አዲሱ የዓለም የጤና ድርጅት መመሪያ በሁለቱም በሽታዎች የተጠቁ መገለልና መድሎ የደረሰባቸውንና በገቢ ማጣት እንዲሁም በተደጋጋሚ የበሽታ ማገርሸት የሚሰቃዩትን ታካሚዎች ህይወት በእጅጉ የሚያሻሽል ጉልህ እርምጃ እንደሆነ በዲኤንዲ ትኩረት የተነፈጉ የትሮፒካል በሽታዎች የቁንጭርና የማይሲቶማ ክላስተር ዳይሬክተር ዶክተር ፋቢያና አልቬዝ መናገራቸው ተሰምቷል። በኤችአይቪ የተያዙ ሰዎች ከ100 እስከ 2300 እጥፍ የሚደርስ ለቁንጭር በሽታ የመጋለጥ እድል አላቸው ያለው ጥናቱ ቁንጭር በሳይንሳዊ መጠሪያው ቪሰራል ሊሽመንያሲስ ወይም በተለምዶ ካላዛር በመባል የሚታወቀው በሽታ ትኩረት የተነፈጉ የትሮፒካል በሽታዎች ውስጥ የሚመደብ ነው ሲሉ የዘርፉ ባለሙያዎች ይናገራሉ። በሽታው በአሸዋ ዝንብ ንክሻ የሚተላለፍ ሲሆን ትኩሳት፣ የክብደት መቀነስና ከፍተኛ ድካም ያስከትላል። በቁንጭር በሽታ የተጠቃሰው በተገቢው ጊዜ ህክምና ካልተደረገለት ለሞት የመጋለጥ እድል አለው ነው የተባለው። በኢትዮጵያ በትላልቅ እርሻዎች ውስጥ የሚሰሩና ለአሸዋ ዝንብ ንክሻ የተጋለጡ በወጣትነት እድሜ ክልል ውስጥ ያሉ ብሎም በግዛይ ስደተኛ ካምፕ የሚኖሩና ሰራተኞች ለተጓዳኝ በሽታ ተጋላጭ ከሆኑት መካከል ይጠቀሳሉ ተብሏል። ከነዚህም ታካሚዎች በመደበኛ ህክምና የመዳን እድላቸው ዝቅተኛ በመሆኑም ለተደጋጋሚ የበሽታ ማገርሸት፣ ረጅም ጊዜያቸውን የጤና ተቋማት ውስጥ የማሳለፍ፣ ገቢያቸውን የማጣት ብሎም የከፋ ድህነት ውስጥ የመውደቅ እድላቸው ሰፊ እንደሆነ ተነግሯል። እነዚህ ዜጎች በስራ ባልደረቦቻቸውና በማህበረሰቦቻቸው አልፎ አልፎም በራሳቸው ቤተሰብ አባላት ጭምር መገለል ሊደርስባቸው ይችላል ሲል የዓለም የጤና ድርጅት አስታውቋል። በህንድ የቢሂጋር ግዛት በአንዳንድ ወረዳዎች እስከ 20% የሚደርሱ የቁንጭር በሽታ ተጠቂዎች በኤችአይቪ ኤድስ የተያዙ ናቸው ሲል ጥናቱ በአብነት ጠቅሷል። ህንድ ኢትዮጵያና ሌሎቹ ሁለቱ በሽታዎች ስር በሰደዱባቸው ሀገሮች የዓለም የጤና ድርጅት የሚመክረውን አዲሱን ህክምና ለማካተት የራሳቸውን ህክምና መመሪያ እንዲያስተካክሉ ይጠበቃል ነው የተባለው። አዲሱ መመሪያ ታካሚዎች መድኃኒት ለማግኘት ይወስድባቸው የነበረውን 38 ቀን ወደ 14 ቀን አውርዶታል የተባለ ሲሆን ይህንን እውን በማድረጋችን ኩራት ይሰማናል ሲሉ በህንድ የራጀንድራ መታሰቢያ የምርመራ ተቋም ዳይሬክተርና በጥናቱ ዋና ተመራማሪ ዶክተር ክሪሽና ፓንዲ ተናግረዋል። ይሁን እንጂ አዲሱ ጥምር ህክምና አሁንም ሚልቶፎሲን የተባለው በአፍ የሚወሰድ መድኃኒት ላይ የተመረኮዘ በመሆኑ በነፍሰ ጡር ሴቶች የጽንስ እድገት ላይ ጉዳት ሊያስከትል ይችላል እየተባለ ነው። በተመሳሳይ ለዚህ ህክምና የሚውለው ፈሳሽ መድኃኒት ለአወሳሰድ አስቸጋሪና ሆስፒታል መተኛትና ክትትል ማድረግ የሚጠይቅ ነው ተብሏል። ኢትዮጵያ በቁንጭር በሽታ ምክንያት የሚከሰት የሞት መጠንን ከ3% በታች ለማድረስ እየሰራው ነው ብላለች። በኢትዮጵያ የተደረገው የተሻሻለው የቁንጭር ህክምና ክሊኒካዊ ጥናት በአውሮፓ ህብረት 7ኛው ማዕቀፍ ፕሮግራም፣ በጀርመን የትምህርትና ጥናት ሚኒስቴር፣ በኔዘርላንድ የውጭ ጉዳይ ሚኒስቴር፣ በስፔን ዓለም አቀፍ ልማትና ትብብር ኤጀንሲ፣ በብሪታንያ የመንግስት ተራድኦ ድርጅት፣ በስዊዘርላንድ የልማት ትብብር ኤጀንሲ፣ በዓለም አቀፉ ድንበር የለሽ የሐኪሞች ቡድንና ከሜዲኮር ፋውንዴሽን በተገኘ ገንዘብ ድጋፍ እንደሆነ ተገልጿል።
ተመልካቾቻችን ካሻም ዜናዎች ጋር አብራችሁን ስላላችሁ ደስ ይለናል። እናመሰግናለን። የመጀመሪያ ምዕራፍ ዜናችሁ የተከታተላችሁትን ይመስል ነበር። ሁለተኛ ምዕራፍ ዜናችሁን ራይል ገብረ እግዚአብሔር ወደ እናንተ ታሳልፋለች። መልካም ጊዜ። አመሰግናለሁ። በድጋሚ እንደምናላችሁ ተመልካቾቻችን፣ ሁለተኛው ምዕራፍ ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ራሄል ገብረ እግዚአብሔር አሳላፊያችሁ ነኝ። ዩክሬን በኦዴሳ ወደብ ዙሪያ ያጠመደችውን ፈንጅ እንድታጸዳ የአፍሪካ ህብረት ጠየቀ። የወቅቱ የአፍሪካ ህብረት ሊቀመንበርና የሴኔጋል ፕሬዝዳንት ማኪሳል ሩሲያና ዩክሬንን መጎብኘታቸው ይታወሳል። ማኪሳል በሞስኮ ቆይታቸው ከሩሲያው ፕሬዝዳንት ቭላድሚር ፑቲን ጋር ቆይታ ያደረጉ ሲሆን ስንዴ ወደ አፍሪካ እንዲመጣ ሩሲያ ድጋፍ እንደምታደርግ ቃል እንደገቡላቸው ተናግረው ነበር። ወደ አፍሪካና ወደ ሌሎች ሀገራት በባህር የሚጓጓዝበት የዩክሬን ኦዴሳ ወደብ ዋነኛው ሲሆን ዩክሬን በዚህ መተላለፊያ ላይ ፈንጅ ማጥመዷን ሊቀመንበሩ ገልጸዋል። ዩክሬን በኦዴሳ ወደብ ላይ ያጠመደቻቸውን ፈንጆች ካላነሳች ከሩሲያና ዩክሬን በሚገባ የስንዴ ምርት ላይ ጥገኛ የሆነችው አፍሪካ ወደ ከፋ ረሃብ ልታመራ ትችላለች ሲሉም ሊቀመንበሩ አስጠንቅቀዋል። ቤልጅየም በቀኝ ግዛት ዘመን በዲሞክራቲክ ኮንጎ የሰራሁት ጥፋት ጸጽቶኛል አለች። ቤልጅየም ከአውሮፓውያኑ 1985 እስከ 1960 ባሉት 75 ዓመታት ውስጥ ዲሞክራቲክ ኮንጎን ቀኝ የገዛች ሲሆን በእነዚህ ዓመታት ውስጥ በርካታ በደሎችን እንደፈጸመች አምናለች። በአጠቃላይ በቤልጅየም የኮንጎ ቀኝ ግዛት ዘመን 10 ሚሊዮን ዜጎች በረሃብና በበሽታዎች እንደሞቱ ሮይተርስ የተለያዩ ጥናቶችን ዋቢ አድርጎ ዘግቧል። አሁን በስልጣን ላይ ያሉት ንጉስ ፊሊፕ የቀድሞ ቀኝ ግዛት የነበረችው ምዕራብ አፍሪካዊቷ ኮንጎን ከጎበኙ በኋላ በሀገሪቱ ምክር ቤት አባላት ፊት ባደረጉት ንግግር ሀገራቸው በቀኝ ግዛት ዘመን ለፈጸሙ በደሎች መጸጸታቸውን ተናግረው ይቅርታም ጠይቀዋል። ይሁንና በርካታ የኮንጎ ፖለቲከኞች ቤልጅየም በቀኝ ግዛት ዘመን የፈጸመችውን በደል አምና ባቀረበችው ይቅርታ መልእክት ቢደሰቱም ይህ ግን ብቻውን በቂ አይደለም በማለት ላይ ናቸው። እስራኤል ደቡባዊ ደማስቆ ላይ ከፍተኛ የሚሳኤል ድብደባ መፈጸሟ ተዘገበ። እንደ ሶሪያ የመንግስት ሚዲያ ዘገባ ከሆነ የዕለተ አርቡ የእስራኤል የሚሳኤል ጥቃት የሶሪያ ርዕሰ መዲና በሆነችው ደማስቆ በስተደቡባዊ አካባቢ ላይ ያነጣጠረ ሲሆን በሚሳኤል ጥቃቱም ቢያንስ አንድ ሰላማዊ ዜጋ መቁሰሉንና በርካታ ኢላማዎችም ወድመዋል ብለዋል። ሳና የዜና ምንጭ በበኩሉ የሶሪያ ጦር የአየር መከላከያን ዋቢ አድርጎ እንደዘገበው በዕለቱ የሚሳኤል ጥቃት እንደነበርና አብዛኞቹን ማምከን እንደቻለ እንዲሁም የተወሰኑት ግን ባደረሱት ጥቃት አንድ ሰው ሲቆስል የተለያዩ ቁሳቁሶች መውደማቸውን አስነብቧል። ቃላብ ግርማ ዝርዝር አለው። እስራኤል የሶሪያ ዋና መዲና በሆነችው ደማስቆ ደቡባዊ ክፍል ላይ የሚሳኤል ጥቃት መፈጸሟ ተሰምቷል። ከሶሪያ ወታደራዊ ምንጮች ያገኙት ብሎ ሳና የዜና ምንጭ እንዳስነበበው የሶሪያ ባለስልጣን የእስራኤል ጠላት ብለው በጠሩት ቡድን ከተፈጸሙ የሚሳኤል ጥቃቶች አብዛኛውን ማምከን እንደቻሉ ተናግረዋል። የተቀሩት ኢላማቸውን የመቱት ግን ቢያንስ አንድ ግለሰብ ሲያቆስሉ የተለያዩ የቁሳቁስ ውድመቶችን አስከትለዋል ብለዋል። መቀመጫውን በብሪታንያ ያደረገው የሶሪያ የሰብአዊ መብቶች ታዛቢ ድርጅት እንዳለው ደግሞ የእስራኤሉ የሚሳኤል ጥቃት የሊባኖስ የሽግ እንቅስቃሴ የሂዝቦላ የጦር መሳሪያ ማከማቻዎችን እንዲሁም ሌሎች በኢራን የሚደገፉ ቡድኖችን በደማስቆ አየር ማረፊያ አካባቢ ባደረጉት የሚሳኤል ጥቃት መጥተዋል ብለዋል። በሶሪያ ሰፊ መረጃ ምንጭ አለው የሚባለው ተቆጣጣሪ ተናግሮታል ብሎ አልአረቢያ እንደዘገበው ደግሞ ቢያንስ ሶስት ኢላማዎች በሚሳኤል ጥቃቱ መመታታቸውን ገልጾ ብዙ ቁጥር ያላቸው ንጹሐን ዜጎች ቆስለዋል ብሏል። የዕለት ሰኞ የሶሪያ መንግስት ሚዲያ ዘገባ እስራኤል በሶሪያ ላይ እየሰነዘረች ያለችው ጥቃት ከደማስቆ በስተደቡብ በሚገኙ የሶሪያ ጦር ኃይሎች ላይ ያነጣጠሩ በመሆኑ የአየር መከላከያዎቿ በተጠንቀቅ እንዲቆሙ ማድረጓ ይታወሳል። ይህ አይነቱ ጥቃት በዚህ ሳምንት ብቻ ለሁለተኛ ጊዜ በሶሪያ ላይ የተደረገ የሚሳኤል ጥቃት መሆኑን የገለጸው የሶሪያ የሰብአዊ መብቶች ተሟጋች ድርጅት ሪፖርት በተያዘው ዓመት ደግሞ 15ኛው መሆኑን ጠቅሷል። በሶሪያ የእስራኤልን ወታደራዊ እንቅስቃሴ
እንቅስቃሴ የሚከታተለውና የተለያዩ መረጃዎችን የሚመነጥፈው የትዊተር አካውንት ከደማስቆ በስተደቡብ በሚገኘው አልኪዋ ሰፈርና ከደማስቆ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ በሚገኙ ቦታዎች ላይ ጥቃት መፈጸሙን ገልጿል። መቀመጫው ለንደን ያደረገው የሶሪያ የሰብአዊ መብት ታዛቢ ድርጅትም በተመሳሳይ መረጃውን ዘግቦታል። በሶሪያ መንግስት የሚተዳደረው ሚዲያ እስራኤል በግንቦት 13 በወሰደችው ተመሳሳይ የሚሳኤል ጥቃት 5 ንጹሃን ዜጎች ለህልፈተ ህይወት መዳረጋቸውንና በግብርና አካባቢዎች ላይ እሳት ቃጠሎ አድርሰዋል ሲል ዘግቧል። ይህ በእንዲህ እንዳለ የሶሪያ አየር መንገድ ወደ ደማስቆ የሚደረጉና ከደማስቆ የሚደረጉ ማንኛቸውንም በረራዎች ማቋረጡን የሀገሪቱ ትራንስፖርት ሚኒስቴር ገልጿል። ሚኒስትሩ በደማስቆ ዓለም አቀፍ አውሮፕላን ማረፊያ የሚገቡና የሚወጡ በረራዎች የታገዱት በቴክኒካል መስተጓጎል ምክንያት ነው ቢልም የኤርፖርቱ ሰራተኛ ለአጃንስ ፍራንስ ፕረስ ገለጹት ብሎ አልሞኒተር እንደዘገበው በእስራኤሉ የሚሳኤል ጥቃት አየር ማረፊያው ጉዳት ደርሶበታል ብሏል። ስማቸው እንዳይጠቀስ የፈለጉ የአየር መንገዱ ሰራተኞች ሁሉም በረራዎች ቢያንስ ለ48 ሰዓታት እንዲዘገዩ መታዘዛቸውንና አንዳንድ በረራዎች ደግሞ ወደ አሌፖ አየር ማረፊያ እንዲዘዋወሩ ተደርገዋል ብለዋል። ወገንተኝነቱ ለመንግስት የሆነው አልዊንታና ስማቸው እንዳይጠቀስ የፈለጉ የአረብ አየር መንገድ ባለስልጣናት እንደገለጹት በእስራኤሉ የሚሳኤል ጥቃት ወቅት የአየር መንገዱ የአውሮፕላን መስመር ተመቷል ብለዋል። እንደ አውሮፓውያኑ ዘመን አቆጣጠር በ2011 በሶሪያ የእርስ በእርስ ጦርነት ከተቀሰቀሰ ጊዜ ጀምሮ እስራኤል በጎረቤቷ ላይ በመቶዎች የሚቆጠሩ የአየር ጥቃቶችን ስትፈጽም በመንግስት ወታደሮች እንዲሁም በኢራን የሚደገፉ ተባባሪ ኃይሎችና የሂዝቦላ ተዋጊዎች ላይ ያነጣጠረ ስለመሆኑም ትናገራለች። እነዚህ እስራኤል እርምጃ እየወሰድኩባቸውን የምትላቸው የሂዝቦላ ታጣቂ ቡድኖችና በኢራን የሚደገፉ የሺአ ሙስሊም ታጣቂዎች ለሶሪያው ፕሬዝዳንት በሽር አላሳር ሲዋጉ የነበሩ ቡድኖች መሆናቸውም ይነገርላቸዋል። እስራኤል በግለሰብ ጥቃቶች ላይ አስተያየት ባትሰጥም ጥቃቶችን ስለመፈጸሟ ግን ስታስተባብል አትስተዋልም። በሶሪያ ለ11 ዓመታት በቀጠለው የእርስ በእርስ ጦርነት ሩሲያ ብቸኛው የሜዲትራንያን የባህር ኃይል ጦር ማዘዣና በላቲካ ግዛት ባለው የአየር ጦር ማዘዣ ምክንያት በሶሪያ ከፍተኛ ወታደራዊ ጥቅም ስለምታገኝ አሰላለፏን በበሽር አላሳድ በኩል አድርጋ ቆማለች። ቱርክና አሜሪካ በበኩላቸው የተቃዋሚዎቹን ወገን ይዘው የሶሪያን ከተሞች ዶግ አመድ ማድረጋቸውም ይነገራል። የፖለቲካ ተንታኞች እንደሚሉት ሩሲያ በጦርነቱ ቁልፍ ተዋናኝ በመሆን በመካከለኛው ምስራቅና በዓለም አቀፍ ጉዳዮች ተጽዕኖ የመፍጠር አቅሟን ማሳደግም ትፈልጋለች። እስራኤል ደግሞ ደጋግማ እንደምትናገረው ዋና ጠላቴ የምትላትን ኢራንን በሯ ላይ እንዳትቆም ለማድረግ አስፈላጊ ነው ያለችውን እርምጃ እንደምትቀጥል በተደጋጋሚ ስትዝት ትደመጣለች። የሶሪያ የእርስ በእርስ ጦርነት ወደ ግማሽ ሚሊዮን የሚጠጉ ሰዎችን ህይወት የቀጠፈ ሲሆን ከጦርነቱ በፊት ከነበሩ የሀገሪቱ ነዋሪዎች መካከል ግማሽ ያሉ ከቤት ንብረታቸው እንዲፈናቀሉም አድርጓል። ዘገባውን ለማጠናከር አልአረቢያ ኒውስ፣ ዘ ታይምስ ኦፍ እስራኤልና አልሞኒተርን በዋና ዋቢነት ተጠቅመናል። የሩሲያው ፕሬዝዳንት ቭላድሚር ፑቲን የዘመናዊቷ ሩሲያ እጣ ፋንታ የሚወሰነው የቀድሞ ግዛቶቿን በመመለስና በማጠናከር ነው አሉ። ፕሬዝዳንቱ ሰኔ 3 ቀን 2014 ዓ.ም ከሀገሪቱ ወጣቶች ጋር በነበራቸው ስብሰባ የሀገራቸውንና የዓለምን ሁኔታ በተመለከተ ንግግር አድርገዋል። ፕሬዝዳንቱ በንግግራቸው ሩሲያ ታሪካዊ መሬቷን እንደምታስመልስና ይህንንም እንደምታጠናክር አስታውቀዋል። ሀገራቸው የቀደመ ግዛቶቿን እንደምታስመልስ እርግጠኛ ነኝ ያሉት ፕሬዝዳንቱ ስለ ሀገራቸው ኢኮኖሚም ንግግር ማድረጋቸው ተሰምቷል። ፑቲን ዓለም ላይ ለተፈጠረው የዋጋ ንረት ምዕራባውያን በስህተታቸው ያመጡት ጣጣ ነው ብለውታል። አሁን ላይ ያለው የዋጋ ንረት የተከሰተው በምዕራባውያን ስህተት ምክንያት እንደሆነ ያነሱት ፑቲን እነሱ ሌሎች ላይ ጣታቸውን ይጠቁማሉ ሲሉ ከሰዋቸዋል። ፑቲን ይህን ይበሉ እንጂ ንግግራቸው በበጎ የተወሰደላቸው አይመስልም። ይህን ንግግር ፑቲን ለሰላም ያላቸው ፍላጎት ዝቅተኛ መሆኑን የሚያሳይ ነው ሲሉም ተችተውታል። ክቡራን ተመልካቾቻችን በሁለት ምዕራፍ ተከፋፍለው ወደ እናንተ ሲደርሱ የነበሩ የአሻም ዜናዎች በዚህ ተገባደዋል። የመጀመሪያው ምዕራፍ ተድባበ ማርያም አዛና፣ ሁለተኛው ምዕራፍ ደግሞ እኔ ራይል ገብረ እግዚአብሔር ስናሳልፍላችሁ ነበርን። ቀሪ የአሻም መሰናዶዎች ይቀጥላሉ። ሰላም።